የጠቅላይ ቤተ ክህነት አስተዳደር ጉባኤ በትናንትናው መደበኛ ጉባኤ ከስድስት ዓመታት በፊት የግንባታ ስራቸው የተጀመሩ ህንፃዎች በፍጥነት ተሰርተው የሚጠናቀቁበት ስልት ተጠንቶ እንዲቀርብ አቅጣጫ ሰጥቷል። ማህበረ ቅዱሳን ከደቡባዊ ትግራይ ተፈናቅለው ድሬሮቃ ለሚገኙ ተፈናቃዮች ድጋፍ አድርጓል። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሃን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶች አውግዟል። ሰኔ 15 2014 ዓመተ ምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለዛሬ ሰኔ 15 2014 ዓመተ ምህረት ያዘጋጀንላችሁን መረጃ እንደሚከተለው እናቀርብላችኋለን። በቅድሚያም እንደተለመደው ስንክሳር እናስቀድማለን። ስንክሳር ዞር ሐሰኔ 15 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 15 በዚች ቀን የሰማይ ጭፍራ የተባለ የቅዱስ ሚናስ ቤተክርስቲያኑ መሪውጥ በተባለች ሀገር የከበረችበት ነው። ከዚህ አስቀድሞ የቅዱስ ሚናስ ስጋ ተሰውሮ ይኖር ነበር። ጌታችንም ሊገልጠው በወደደ ጊዜ ምክንያት አደረገ። ይሆም እንዲህ ነው። የቅዱስ ሚናስ ስጋው ተደፍኖ በሚኖርበት ኮረብታ አቅራቢያ በጎችን የሚያረባ አንድ ሰው በጎች እየጠበቀ ይኖር ነበር። ከዚያ እረኛ በጎች ውስጥ ደዌ ያለባት አንዱ በግ በዚያ በኮረብታው አጠገብ ባለ ጉድጓድ ውሃ ተጠምቃ ወዲያውኑ ከደዌ ወዳነች። ከእረኛውም አይቶ አደነቀ። ሌሎችም ደዌ ያለባቸውን አመጣ። በዚያም ውሃ በታጠቡ ጊዜ ሁሉም ዳኑ። ከዚህ በኋላ ይህ በቦታ ሁሉ ታወቀ። ደዌ ያለባቸውም ሁሉ እየመጡ አፈሩን ከውሃ ጋር አንድ አድርገው ለውሰው በመቀባት ወዲያውኑ ይድኑ ነበር። ምክንያቱ ግን አልታወቀም። በዚያ ውሃና በአፈሩ በሽተኞችን እንደሚያድን የዚያ በግ ጠባቂ ወሬው በሮም ንጉሥ ዘንድ ተሰማ። ለንጉሥም የቁስል ደዌ ታመመች ልጅ ነበረችው። ወደ በግ ጠባቂውም ላካት። እርሱም በጎቹን እንዳዳናቸው አዳናት። እርሷም በተፈወሰች ጊዜ በዛ ቦታ ፈውስ የሚደረግበት ምክንያት ታውቅ ዘንድ ወደደች። ከዚህ በኋላ ቅዱስ ሚናስ በህልም ተገለጸላትና ስጋዬ ከዚህ ቦታ ተደፍኖ ስለሚኖር እነሆ አስቆፍረሽ ተወጪ ዘንድ እግዚአብሔር አዞሻል አላት። ከእንቅልፏን በነቃች ጊዜ ቅዱስ ሚናስ እንዳዘዛት አደረገች። የከበረ ስጋውንም አወጣች። በዚያ ውብ የሆነ ቤተ ክርስቲያን ሰራችለት። ንጉስም በዚህ ቦታ ከተማ እንዲሰሩ መኳንንቱና ሹሞቹን አዘዛቸው። ታላቅ ከተማም ተሰራች። ስሟም መሪውጥ ተባለች። እግዚአብሔርም ከቅዱስ ሚናስ ስጋ ቁጥር የሌላቸው ድንቅ ተአምራት ገለጠ። ሊቀ ጳጳሳቱም ከኤጲስቆጶሳቱ ጋር መጥተው ቤተ ክርስቲያኒቱን በዛሬው ዕለት አከበሯት። በዚችም ቦታ የሚሰሩ ድንቅ ተአምራት ወሬ በቦታ ሁሉ ተሰማ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚናስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰኔ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱስ ሚናስ። ወርሃዊ በዓላት ቅዱስ ቂርቆስና እናቱ የሉጣ፣ ቅዱስ ኤፍሬም ሶርያዊ፣ ቅድስት እምባመሪና፣ ቅድስት ክርስቲና። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ወስብሐት ለእግዚአብሔር።
የጠቅላይ ቤተ ክህነት አስተዳደር ጉባኤ በትናንትናው መደበኛ ጉባኤ ከስድስት ዓመታት በፊት የግንባታ ስራቸው የተጀመሩ ህንፃዎች በፍጥነት ተሰርተው የሚጠናቀቁበት ስልት ተጠንቶ እንዲቀርብ አቅጣጫ ሰጥቷል። በተያያዘም ቅጥርና ዝውውርን በህጋዊ መንገድ እንዲከናወን አሳስቦ ወስኗል። ዝርዝሩን ማዕዶት ገብሬ እንደሚከተለው ታቀርብልናለች። ጉባኤው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎች አሳለፈ። የጠቅላይ ቤተ ክህነት አስተዳደር ሰኔ 14 2014 ዓ.ም መደበኛ ጉባኤውን አካሂዶ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ከስድስት ዓመታት በፊት የግንባታ ስራቸው የተጀመሩ ህንፃዎች በፍጥነት ተሰርተው የሚጠናቀቁበት ስልት ተጠንቶ እንዲቀርብ አቅጣጫ ሰጥቷል። ቅጥርና ዝውውር በህጋዊ መንገድ እንዲከናወን ወስኗል። የአምስቱ ህንፃዎች የግንባታ አፈጻጸም የገመገመው የጠቅላይ ቤተ ክህነት አስተዳደር ጉባኤ በተለይም ሁለቱ በአሮጌው ቄራ ከዛሬ ስድስት ዓመታት በፊት የግንባታ ስራቸው የተጀመረውና የግንባታ ስራቸው በእጅጉ የተጓተተው ህንፃዎች በቅርብ ጊዜ ውስጥ ወደ ግንባታ ስራ የሚመለሱበት፣ በአጭር ጊዜ ውስጥ ተጠናቀው ለአገልግሎት ብቁ የሚሆኑበት ዝርዝር ጥናት በቤቶችና ህንፃዎች አስተዳደርና ልማት ድርጅት በኩል ተጠንቶ እንዲቀርብ ውሳኔ በማስተላለፍ በብፁዕነታቸው ዘመነ ሲመት ተቋማዊና ግልጸኝነትና ተጠያቂነት የሰፈነበት አሰራር በቤተ ክርስቲያናችን ደረጃ እውን የሚሆንበት ስልት በይፋ መዘርጋቱን የሚያረጋግጥ ውሳኔ ተላልፏል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ባለፈው ሳምንት ሰኔ 9 ቀን 2014 ዓ.ም ጠቅላይ ቤተ ክህነቱ በአሮጌው ቄራና በባሻ ወልዴ ችሎት የሚያስገነባቸው ሁለገብ ህንፃዎችና በጠቅላይ ቤተ ክህነት ቅጽር ግቢ ውስጥ በመገንባት ላይ የሚገኘው ዘመናዊ አዳራሽ በአስተዳደር ጉባኤ አባላት እንዲጎበኙ መደረጉ ይታወሳል። የጉብኝቱም ዋና ዓላማ በመገንባት ላይ የሚገኙት ህንፃዎች የአፈጻጸም ደረጃ መረዳትና በአፈጻጸሙ ወቅት የታዩ ድክመቶችን በማረም የግንባታ ስራውን ማፋጠንና ለአገልግሎት ማብቃት መሰረት ያደረገ ነበር። በዚህም መሰረት ብፁዕነታቸው በዛሬው ዕለት በተካሄደው መደበኛ አስተዳደር ጉባኤ ስብሰባ ላይ የጉባኤ አባላት በጉብኝቱ ወቅት የታዘበቱን ጉዳይ መሰረት በማድረግ ወደፊት መሰራት በሚገባቸው ዋና ዋና ስራዎች ዙሪያ ውይይት አድርጓል። በብፁዕ ጠቅላይ ስራ አስኪያጁ በርዕሰ መንበርነት የሚመራው የጠቅላይ ቤተ ክህነት የአስተዳደር ጉባኤ ከዚህ በኋላ በጠቅላይ ቤተ ክህነት የሚደረግ ቅጥር እድገትና ዝውውር ሁሉ በሕጉና በመመሪያው መሰረት መከናወን በሚችልበት ዙሪያ ሰፊ ውይይት በማድረግ የቅጥር የእድገት ዝውውር ኮሚቴ እንዲቋቋም ያደረገ ሲሆን ከዚህም በኋላ የሚከናወኑ ስራዎች ሁሉ ሕግ መመሪያና ደንብ ተከትለው እንዲሰሩ ሲል ውሳኔ አስተላልፏል። መረጃው የኢኦቲሲ ነው። ማህበረ ቅዱሳን ከደቡባዊ ትግራይ ተፈናቅለው ድሬሮ ቃል የሚገኙ ተፈናቃዮች ድጋፍ አድርጓል። ማህበረ ቅዱሳን ላለፉት 3 ዓመታት በሙያና ማህበራዊ አገልግሎት ማስተባበሪያው በኩል በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በመተከል፣ በሚኒሻንጉል ጉሙዝ፣ በትግራይና በአማራ ክልል እንዲሁም በሌሎች የሀገራችን ክፍል ያጋጠመው ማህበራዊ ቀውስና ሃይማኖታዊ ጥቃቶችን ተገቢ መረጃ እያደራጀ ፕሮጀክቶችን በመንደፍ ድጋፍ አድራጊ ምዕመናን በጎ አድራጊ ተቋማትን እያስተባበረ ለተጎጂዎች የአልባሳት የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርስ ቆይቷል። አሁንም ድጋፉን አጠናክሮ ቀጥሏል። በሰሜኑ የሀገራችን ክፍል ባጋጠመው ጦርነት ክፉኛ ከተጎዱት አካባቢዎች አንዱ ደቡባዊ ትግራይ ማይጨው ሀገረ ስብከት ይገኝበታል። ከአማራ ክልልና ከደቡባዊ ትግራይ የተለያዩ አካባቢዎች ተፈናቅለው በድሬሮ ቃል በሚገኙ ጊዜያዊ ጣቢያዎች 25000 የሚልቁ ተፈናቃዮች ይገኛሉ። ከነዚህም ውስጥ 164 የሚሆኑት ካህናት ናቸው። ማህበረ ቅዱሳን በአካባቢው የሚታየውን ማህበራዊ ችግር ለማቃለል ከትግራይ ክልል ዋጃ፣ ጥሙጋ፣ ኮረም፣ አላማጣና ማይጨው ከአማራ ክልል አዲስ ቅኝና አካባቢው ተፈናቅለው በድሬሮ ቃል ለሚገኙ ተፈናቃዮች ሰኔ 10 ቀን 2014 ዓ.ም በቦታው በመገኘት አስቸኳይ የምግብ ግብአቶችን ድጋፍ አድርጓል። ድጋፉም የማህበረ ቅዱሳን ወልዳያ ማዕከል ተወካዮችና የተፈናቃይ ጣቢያ አስተባባሪዎች በተገኙበት ርክክብ ተደርጓል። ለዚህ ድጋፍ 500000 ብር ወጪ ተደርጓል። ድጋፉ የተከናወነው በማህበረ ቅዱሳን አውሮፓ ማዕከል አስተባባሪነት በተገኘ የገንዘብ ድጋፍ ነው። ይህ ድጋፍ ማህበሩ በዚህ ዓመት ብቻ ካከናወናቸው 15ኛው የዙር ድጋፍ ፕሮጀክት ነው።
ማህበረ ቅዱሳን ከመስከረም 2014 ዓ.ም ጀምሮ በዋግምራ፣ በደሴ፣ በደብረ ብርሃን፣ በላሊበላ፣ በወልዲያ፣ በሐይቅ እስጢፋኖስ፣ በቦሩ ሜዳ፣ በመቄት፣ በደባርቅ፣ በጭና፣ በምዕራብ ሸዋ ዞን አምቦና ባኮ ከተሞች ተመሳሳይ ድጋፎችን ማድረጉ ይታወቃል። ማህበሩም በቀጣይ ጊዜም በእነዚህና በሌሎች አካባቢዎች ተጨማሪ ድጋፎችን ለማድረስ እየሰራ ይገኛል። የአስቸኳይ ድጋፍ ስራዎችን አጠናክሮ በመቀጠል ጉዳት የደረሰባቸው ተጎጂዎች ከጦርነቱ ካላነሰው የከፋ ረሃብ ለመታደግ የሚደረገው የሰብአዊ ድጋፍ ስራ ምዕመናን፣ ማህበራት፣ ልዩ ልዩ ተቋማትና በጎ አድራጊ ድርጅቶች የተለመደ ትብብራችሁን እንድታደርጉልን ማህበራዊ ጥሪያችንን እናቀርባለን ብሏል። መረጃውን ያገኘነው ከማህበረ ቅዱሳን የትስስር ገጽ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሃን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶች አውግዟል። ማዶት ገብሬ ዝርዝሩን ታቀርብልናለች። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሃን ዜጎች ላይ የተፈጸሙ ኢሰብአዊ ግድያዎችና ፍጅቶችን አወገዘ። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑም በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሃን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ፍጅቶችን በጽኑ ያወግዛል። ከሁሉ በማስቀደም የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሃን ዜጎች ላይ በተፈጸመው ኢሰብአዊ ግድያ፣ ጭፍጨፋና ፍጅት ምክንያት ስለደረሰው ህልፈተ ህይወት ልባዊ ሀዘኑን እየገለጸ ለሟች ቤተሰቦች፣ ወዳጅ ዘመዶችና መላው ኢትዮጵያውያን ሁሉ መጽናናትን ይመኛል። በጥቃቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖቻችንም ከጉዳታቸውና ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለን። በሀገራችን የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ በሚፈጸም ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱ በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ከመሆኑ በላይ በኢትዮጵያ መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነታችን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል። በጋምቤላ ይሁን በወለጋ በተፈጸመው ድርጊት የጥቃቱ ሰለባና ተጎጂ የሆኑት ንጹሃን ኢትዮጵያ እንደሆኑና ጥቃት አድራሾቹም በመንግስትና በተቃውሞ ጎራ የተሰለፉ የታጠቁ ኃይሎች ስለመሆናቸው የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ የተለያዩ የመንግስትና የግል እንዲሁም የውጭ ሀገራት መገናኛ ብዙሃን አውታሮች ገልጿል። በንጹሃን ላይ የተፈጸመው ግድያ ወንጀል ከመሆኑ በላይ ድርጊቱ ንጹሃንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነት እንዲወጣ የኢትዮጵያ የሃይማኖት ተቋማት ጉባኤ ይጠይቃል። የኢትዮጵያ የሃይማኖት ተቋማት ጉባኤ ፈጣሪ ኢትዮጵያን ይባርክ። የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች ለዛሬ ያዘጋጀንላችሁ አንኳር መረጃዎቻችን የሰማችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። እግዚአብሔር አምላክ አገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆያል።